ህልምህ ለማሳካት የሚያስፈልገው ህልምህ ለማሳካት መወሰን ድህነት ከተደጋገመልን ደሃ ሆነናል። እኔ ግን ከዚህ በኋላ ተቀይሬያለሁ። እኔ የምነሳው ይህልም ለማሳካት ከ199 የማይሆን ነገር ካለ የኔ ትኩረት አንዱ አለ። ባለትዳር ከሆኑ ሚስቱ በምስጋና ካልጀመሩ በነገር ነው የሚጀምረው። እኔ ድንቅ ነኝ፣ ዛሬ ድንቅ ነው፣ ህይወቴ ድንቅ ነው፣ አገሬ ድንቅ ናት። አሁን የምትመገበው ያለ ቆሻሻ ከሆነ አንተም ትቆሻለህ፣ ከአንተ የሚወጣም ይቆሻል። የኔ ዓላማ ኢትዮጵያና አፍሪካ በመቀየር ነው። ፖለቲካ አልወድም። ስጠይቂ ገና ስለ ጦርነት ነው የምናወራ። የኔ ስህተት ምን ነበረ? 5 ሚሊዮን ስከሰብ ሙሉ ቀን የማስበው ስለ ኪሳራ ነው። ማንኛውም ችግር ያለው ሰው በግል በቤተሰብ በሀገር በኮሮና ኦኬ ነገ የተሻለ ቀን ነው።